እግዚአብሔር ትልቅ ነው እግዚአብሔር ይባረክ ስሜ ወርቁ ጋዲሳ ይባላል ምኖረው ዱከም ነው አሁን ዛሬ ላይ በስራ ያለሁት እዚ ጭሮ ላይ ነው እና እግዚአብሔር ብዙ ነገር አድርጎልኛል እዚ ቤት መምጣት ከጀመርኩ በኋላ ማለት ነው ከዛ ውስጥ ሶስቱን ነገሮች ዋና ዋና ብዬ ያስኩትን ለማንሳት ፈልጋለሁ አንደኛው መጀመሪያ እዚ ቤት ሳልመጣ በፊት ለረጅም ጊዜ በመጠጥ ዓለም ውስጥ ነበርኩኝ በመንግስት ስራ ላይ ነበርኩ ከዛም ወደ ሆነ ፕሮጀክት ገብቼ ነበር እና እየጠጣው ስራውን እንኳን መስራት እስኪያቅተኝ ድረስ ማለት ነው እና ሁለት አይነት ሰው ሆኜ ነበር መንቀሳቀሰው ሳልጠጣ ደና ነኝ ኖርማል ተፈጥሯዊ ሰውነት ያለኝ ሰው ነኝ ከጠጣው በኋላ ግን 100% ሌላ ሰው ነው የሚያረገኝ ማለት ነው እና ዞራለሁ ስጠጣ ሳልጠጣ ስገር ኖርማል ነኝ ስራዬንም ሰራለሁ ከጠጣው በቃ ሌላ በቃ ሌላ ተፈጥሯዊ ሌላ ሰው ሌላ ሰው አሁን ስናገር እንግዲህ ቀለል ያለ ነገር ሊመስል ይችላል ውስጡ ገብተው የሚመሰክሩ ሰዎች አሉ ሴንስ ያረጋሉ እነሱ በጣም ከባድ ሁኔታ ነበር ለጤና ለኑሮ ከቤተሰብ ጋር ከስራ ጋር እጅግ በጣም ከመሰራበት ቦታ ጋርም የማይመጣጠን ሁኔታ ነበር እና እዚህ ቤት መጀመሪያ 2012 ታህሳስ 18 ነው የመጣሁት እና አመል ካለው በጣም ደስ ይያለኝ ውጪ መቀመጣለው ውስጥ መግባት ጀመርኩ ጌታን አልተቀበልኩም ነበር ስመላለስ በቴሌቪዥን እከታተላለው ለያንዳንዱ በነበረው እሁድ ትምህርት የአምልኮ ፕሮግራም አርእስት ነበረው እነዛ አርእስቶች በጣም እየሳቡኝ ይሄስ ለኔ ነው ከኔ ህይወት ጋር ነው የሚሄደው መቀየረው አሁን ነው በቃ በማለት ወስኜ ወደዚህ መመላለስ ጀመርኩ እንዲሁ እየተመላለስኩ መጋቢት ወር ውስጥ ነው ኮንፈረንስ ነበረ እና እዚ አጋንንት ጮሆ ወጣልኝ ማለት ነው እዚው ቤት ወደ ላይ ተመልከት በናዝሬቱ ጌታ በኢየሱስ ስም ወደ ኋላው ውደቅ ጂሰስ አፍሪ ጥጫባለ ኢየሱስ ክብር በአሁን ሰዓት ከዛ ከሱስ ከመጠጥ መንፈስ ተላቀቄ ሰላማዊ ሰው ሆኜ ዛሬ ለመሰክር በቅቻለሁ እግዚአብሔርን አመስግኑ ለጌታ ያለልታ ጭብጨባ ሃሌሉያ የመንሱስ የመጠጥ የምን የመንሱስ ነበር እስቲ ንገረኝ መጠጥ በቃ ማልጠጣው ነገር የለም ምንም ነው መጠጣው ስጠጣ በቃ ሌላ ሰው ነኝ ሌላ ሰው አዎ ሌላ ሰው በቃ ሌላ ቶታሊ የሚያቆኝ ሰዎች እንግዲህ በዚህ ሁኔታ እንትን ይላሉ በጣም የሚገረሙ ነው አንድ ሳምንት ያህል አቋርጬ እንኳን በፍጹም ከዛ በኋላ መለስበታለሁ ትምርት ቤትም በነበርኩበት ጊዜ ወቅት ነበር ትምርቴን ስማር ማለት ነው ከስራ ዓለም ይያለው ወደ ትምርት ቤትም ገብቼ ነበር ስማር ትምርቱ ሲጠነክር ምናምን አልሄድም ከዛ ተመልሼ ያው ነኝ የሆነች ብሬክ ሳገኝ ያው ነው ስጠጣ ቀየራለሁ በቃ እና እዞራለሁ ወደ ቤት አያስገባኝም ገንዘብ በቃ 5000 7000 ምናምን ባንድ ለሊት ይዤ ወጥቼ ይዤ አልገባም ጧት ባዶ ኪሴ ነኝ ምንም ነገር ይዤ አይቀመጥም በቃ ብዙ ነገሮችን ያበላሸበት ብዙ ነገር ታረጋው በየቀኑ ነው በየወሩ ነው በየሳምንት ነው በቃ ምንም ተከታታይ ነው በቃ በተከታታይ ተጠጣ በተከታታይ አለመጠጣት አትችልም በቃ አዎ በሆነ ምክንያት ወይ በስራዬ ምክንያት ወይ በሆነ አጋጣሚ ወደዛ ማይወስደኝ ነገር በጣም አደገኛው ኔታ ካለ እንጂ ትንሽ ረፍት ነገር ካለ በምንም መቅረት አልችልም አዎ በቃ ከዛ እዚህ መጣ ይሄ ኢየሱስ መንፈስ the spirit of addiction kala hele wotta kazan ken jemro metetta qomku metetta aqomku baka aganuntum choho wotta 9 digimt yetedegemeb min araka torbel negere ananta aganuntu 9achu tilik sawno abbat no gin yichawotubetal min araka torbel negere ngisti ballaut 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 wedele temelket benazretu geta beyesusim wede halaw udek Jesus አረለጊ ታሪ ኢየሱስ ክርስቶስ ማን ነው ክብር የሚሰጥ እዚህ ቤት አረለ ከዚህ በላይ ከዚህ በላይ ከዚህ በላይ ይውላችሁ አንድ ነገር ሰው በቀላሉ የማይቸገርበት ነገር እናንተ ግን የሚያስቸግር አልሄድም ችክሚል ነገር ካለ የሆነ ነገር አለ ያ ነገር ሲሰበር ያንን ነገር እንደ ሻንጣ ጠቅሎሎ ከናንተ ላይ ይወጣል ለዚህ ወንድም የሆነው እዩ በየቀኑ 7000 ብር ይዞ ባንድ ለሊት ማጥፋት ማለት 7000 ብር እኮ ያንዴ 8 ቤተሰብ የ7 ቤተሰብ በጀት ነው
ግን እሱ አንድ ለሊት ምን አይነት አጠጣጥ እንደሚጠጣ እንግዲህ መሳል ትችላላችሁ። ይሄንም ያረጋው ግን እላዩ ላይ የተቀመጠ የድግምት መንፈስ ነው። እሱ ሲወጣ ሰውየው ተገላገለ። ለጌታ ከፍ ያለ እልልታ ስጡ። እግዚአብሔር ዛሬ በእናንተ ላይ የሚያደርገው ይሄ ነው። አስቸጋሪው ዛሬ ይወጋል። አሜን የሚል ሰው አሜን ብሎ ይሰድ። ክብር ለጌታ ይሁን። እግዚአብሔር ይባርክ። እና ዋናው አን ህይወቴ አንቆ ያዘኝ ይሄ ነበር እንዳልለወጥም አምልኮም ባይዘዌ እኔ መጀመሪያ ወጣቴ ዲያቆንም ነበርኩ አገለግል ነበርክ? ዲያቆንም ነበርኩ እኔ በኦርቶዶክስ። አሃ እምነት ኦርቶዶክስ ነበር? አዎ። ከዛ በቃ በሆነ ጊዜ ላይ ትምርት ቤት ሆኜ ጓደኞቼ ቸርች ያመልኩ ነበር ይዘውኝ ይሄዳሉ። እኔ የጠፋው ቀር ነበር ቀረው። ከዛ ግን ሴንሱ ነበር በውስጤ እዚህ ቸርች መጥቼ በቃ እንደማንኛውም ሰው። አሁን ይሄ ከተሰበረ በኋላ እንግዲህ በዚሁ የተያያዘም ምሰራበት ስራ መጀመሪያ እንደነገርኳችሁ መንግስት መስሪያ ቤት ነበርኩ። ከዛ ለቀቀ የፕሮጀክት ስራ በኮንትራክት ነበር የገባሁት የተሻለ ቦታ ነው ብዬ። ከዛ የአምስት አመት ጊዜ ነበር እሱም ተቋረጠ አንድ ላይ ማለት ነው። እና 2012 ቤቴ እንደዚህ ቁጭ ብዬ ስራ ሳፈላልግ ምንም አልነበረም። እሺ ምን እንዳርከው እንጀራውን ንገረኝ። ያል ይገባ ነው እንጀራውን ንገረኝ። ምን አረከው? ዘጋሁት ያረጋሁት ያለዘ ባደረከው አስቀመጥኩት አስቀመጥከው እጥፍጥፍ አርገ። እና እዚሁ ቁጭ ብዬ ስጸልይ ለእግዚአብሔር ቃልም ገብቼ ነበር የተቋረጠው ስራዬም እንዲመለስ ምፈልገው ስራ ነበር ምፈልገው የስራ ቦታ ሳይሆን የስራው አይነት ይሄንኑ ብዬ እግዚአብሔርን ጠይቅ ነበር። አጋጣሚ ነው ባልታሰበ ሁኔታ በቃ ስራውም ወጣ ተወዳደርኩ አለፍኩ። ያለ አንድ አመት ከ20 አመት በኋላ እንግዲህ እንደ ስራ ፈላጊ ሆኜ ነበር ማለት ነው። ምነግራችሁ ስራውም ተቋርጦ ማለት ነው። ከዛ በኋላ ስራውን ተወዳደርኩ አለፍኩኝ። አሁን ጭሮ የዞኑ ፕሮጀክት ኮኦርዲኔተር ሆኜ ተመደብኩኝ። በዛ ላይ ቃል የገባሁትን የአንድ ወር የመጀመሪያ ደሞዜን በቃ እኔ እግዚአብሔር ከረዳኝ ብዬ ቃል ገባሁ። እዚሁ ቤት ስጸልይ ማለት ነው። ያው የሚሰበከው ቃል ስለኔ ነበር ሁልጊዜ የሚመስለኝ እያንዳንዱ አርእስት ነበረው። በቃ አሜን ብዬ ይቀበላለሁ በጣም በደስታ። የተዘጋ የስራ በር ይከፈታል ይላል። በዛ አጋንንቱ በሚወጣበት ቀን የእግዚአብሔር ሰው ወደ ራሱ ጠርቶኝ አቅፎኝ ዳያለኝ የጆቺ ስራ ይባረካሉ የተቋረጠው ስራም ይቀጥላል ብሎ ቃል ማውጥቶልኝ ነበር። አንተ ከዚህ በኋላ ይሄንን እጅን ቀባለሁ አሜን አሜን እግዚአብሔር ያንተ ቢዝነስ አሜን እግዚአብሔር በፍጹም ተጀምሮ ይቆምም አሜን አሜን ትላለህ። እግዚአብሔር አምላክ እዛ ምድር ላይ የተሰራውን ድግምት አፈረስኩ አለኝ። አሜን አሜን እግዚአብሔር አሜን ጂሰስ። ለክ በዛ በሁለት ወር ምናምን በሁለት ወር ከ15 ቀን ምናምን ነው ተወዳደርኩ አለፍኩኝ። የመጀመሪያው ወር ደሞዜንም ምንም አሁን ሶስተኛ ወሬ ነው ከተቀጠርኩ ደሞዜን የመጀመሪያው ምንም ሳልሸርፍ አንድ ብር አላው ላይ ያለችውንም ብር ይዤ መጥቻለሁ። ለእግዚአብሔር ክብር የሚገርም ነው። ስሙ ኢየሱስ ይባረክ። እግዚአብሔር አምላክ እንደዚህ ነው ያለው አብርሃምን እየባረኩኝ እባርካለሁ። ይሄ ማለት ምን ማለት? ደብል ብሌሲንግ ማለት ነው። እጥፍ እጥፍ የሆነ በረከት ማለት ነው። ይኸውላችሁ መንፈሱ ከሱ ወጥቶ ሱሱን ከላዩ ላይ ሲያራግፈው አንድ በረከት በሉ። ሁለተኛ እንደገና የተቋረጠ ስራ ነበር። እግዚአብሔር አምላክ ይሄን ፕሮጀክት ቀጥላለ እግዚአብሔር ስራውን ይከፍታል ትባረካለ ተባ እግዚአብሔር አለው። ይሄም ደግሞ እጁ ላይ መጣ። ጭሮ ላይ እንደነገራችሁ የፕሮጀክት እዛ አስተባባሪ ሆኖ ተመድቦ እየሰራ ነው። እግዚአብሔር ይባረክ። ደሞዝ ስንት ነው? ደሞዜ ያው 19400 ነው ተቆራጥ። ተመልከቱ ለጌታ ክብር። ተነሱና ቆሙና ይው እግዚአብሔር አምላክ God is a God of miracle። ተነሱ ቆሙና የተቀመጣችሁ ሰዎች አጨብጭቡ ለእግዚአብሔር ክብር። የምትቆሙት ለእግዚአብሔር ክብር ነው ለሰው አይደለም። እግዚአብሔር ይባረክ። ይሄ ወንድሜ ተመልከቱ ሱሰኛ የነበረ የታሰረ ሰው የ19000 ምናምን ስንት 19400 ቁጥሩ ራሱ እንደ ቤት ቁጥር ረዘም ይላል። አንዴ አሜን የሚል ሰው ማን ነው? አሜን። እግዚአብሔር እየባረኩ ምን ልሃለሁ? እባርካለሁ። ዛሬ እየባረከ የሚባርካችሁ ሰዎች አላችሁ። ጆቻችሁን አንሱ። ውጭ ያላችሁ ውስጥ ያላችሁ እየባረከ ይባርካችኋል። የበረከታችሁ ቀን ነው ለጌታ አሜን። ተሞ ይሄ ጀግና ነው አማኝ ነው። እግዚአብሔር ስላደረገለት ውለታ አይረሳም። ነዶ ይዞ
ያጨደውን እህል ይዞ እንደሚመጣ ገበሬ ነዶውን ይዞ በታማኝነት የገባውን ስለት ይዞ መጥቷል። አገልጋዮች ይቀበሉታል። እስቲ ለእግዚአብሔር ከፍ ያለ ልልታና ጭብጨባ ለኢየሱስ ክርስቶስ ክብር ስጡ። እስቲ እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔር አምላክ ይባረክ። ከዚህ በላይ አጨብጭቡ፣ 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 አጨብጭቡ። ኢየሱስ የተባረከ ይሁን። ጌታ ስሙ የተባረከ ይሁን። እንባርከዋለን። እግዚአብሔር አምላክ ስሙ ይባረክ። አሜን፣ አሜን። ሲጆቻችሁን አንሱ። ዛሬ በሉ፣ ገና በሉ፣ ከዚህ በላይ ከዚህ በላይ ከዚህ በላይ ምስክርነት ይሆንልሃል። አሜን። ጌታ ገባ። አሜን። በቃ ህይወትህ ላይ እግዚአብሔር አምላክ ልጁ ኢየሱስ ክርስቶስን ሲልካው የሚሆነው እንደዚህ ነው። አሜን። በጤና ይባርካል፣ በገንዘብ ይባርካል፣ በኑሮ ይባርካል። በቃ ኡፎይ ማለት የሚፈልግ ሰው አለ እዚህ ውስጥ? አሜን። ማረፍ የሚፈልግ ሰው አለ? አሜን፣ አሜን፣ አሜን። የተከፈተ በር አመት ነው። አሜን። ውሰዱ በጌታ በኢየሱስ ስም። ይሄ የተከፈተ በር አመታችሁ ነው፣ ይሆንላችኋል። አሜን። ሶስተኛውን ምስክርነቱን ሰምተን እንባርከውና እንሸኘዋለን። አረፍ በሉ። እና ሶስተኛው ገንዘቡ ያው በጄ የሚደርሰው ነው። ካሽ ያመጣሁት 12756 ብር የታክስ የምኑ የምኑ የፔንሽን ተቆርጦ ማለት ነው። አንዷንም ብር አላስቀረው። አሃ ታክስ ፔንሽን ተቆርጦ የሚቆረጣውን እንዳለ እጅ ላይ የሚደርሰው አንድ ብር ሳይቀር አንዷን ብርም ላው ላይ አርጌ 12756 ብር። ለጌታ ክብር ስጡ። ይሄ ሰው በእግዚአብሔር ፊት ታማኝ ሰው ነው። ሶስተኛው ምስክርነትን ቀጥል። ከዚህ በፊት ለሁለት አመታት በጣም ኩላሊቴን ያመኝ ነበረ። ሁለት ጊዜ ቤተዛታ ተመርምሬ የምርመራው ውጤት ትንሽ ጥቃቅን ግራኒውልስ የሚባል ኩላሊት ውስጥ ጥቃቅን በአይን የማይታዩ ጠጠሮች ነው ውስጥ ያለው ይሉኛል። ግን ከዛ በላይ ነበረ ውስጤ ህመሙ ማለት ነው። ረጅም ሰዓት ቢሮ ቁጭ ብዬ መስራት አልችልም። አጋጣሚ ሰርቪስ እጠቀም ነበረ። ቦታ ከሞላ ሰርቪስ ላይ መቆም አልችልም። ቁጭ ብዬ በቃ ለተከታታይ ሁለት ሰዓት ቁጭ ብዬ መስራት አልችልም። ረጅም መንገድም መሄድ አልችልም። በጣም ይጠዘጥዘኛል፣ እጅግ ያመኛል። ከቤት ወጥቼ ሰርቪስ ጋር ለመድረስ የ15 ደቂቃ መንገድ ሁለት ቦታ ነው ቁጭ ምለው። ወገቤንም እንደዛው ያመኝ ነበረ፣ በጣም እጅግ ማለት ነው። ሁለቱንም ጊዜ ተመርምሬ መድኃኒትም አልሰጡኝም፣ ውሃ ብቻ ጠጣበት ነው የተባልኩት። ህመሙ ግን ከዛ በላይ ነው እና በጣም ነበር የተሰቃየሁት። እዚሁ ቤት መጥቼ የተጸለየበት ጨው ወሰድኩኝ፣ መጽሐፍ ምናምንም ገዝቼ ቅባት ሰጡኝ። ያንን ቅባት ከጨው ጋር አርጌ እዚህ ይቀባዋለሁ። ሁሌ ጠዋት ጠዋት እየተነሳው ቀባዋለሁ። በሶስት በአራተኛው ቀን ምንም ምንም ነገር የለም። ተነቀለ ማለት ነው። አዎ በቃ ይገባዋል ክብር። ከዚህ በላይ ከዚህ በላይ ከዚህ በላይ ከዚህ በላይ ይሄ ሰው ምን ቀረው እንግዲህ? ሱሱ ተቆርጦ አጋንንቱ ወጥቶ የሚገርም ስራ ተሰጥቶት ኩላሊቱ ተፈውሶ እግዚአብሔር በቃ ሲሰራው የዋለ ነው የሚመስለው። እጆቻችሁን አንሱ። በቃ ጌታ ሲያገኝ እንደዚህ ነው። እንደ ኢየሱስ ያለ ማንም የለም። ይህን ያደረገው ክርስቶስ የናዝሬቱ ስለ ሁላችን በመስቀል የተሰቀለው የዓለም ሁሉ መድኃኒት ኢየሱስ ክርስቶስ ነው። እጆቻችሁን ዘርጎ በጌታ በኢየሱስ ስም በሉ፣ ጌታ በሉ። አሜን። ሕይወት ላይ ገብቷል። አሜን። ዘመን ይባረክ። አሜን። ከዚህ በላይ አሜን። ምስክርነት ይዘ አሜን ገና ትመጣለህ። አሜን። በኢየሱስ ደም ተሸፍነሃል። አሜን፣ አሜን። እልልታ እየሰጣችሁ ይሁን እንድሜን ለእግዚአብሔር ክብር ትሸኙታላችሁ። እና ጨርሻለሁ። ያው ዳር ሆኜ ነው አንዱ ወንድሜ ቅድም እዚህ እንደመሰከረው በዳር ነው ያለሁት። ሙሉ በሙሉ ጌታን አምኜ እጄን አንስቼ አልተቀበልኩም፣ ግን አምኛለሁ። ውስጤ ያለ በጣም ነው ደስ የሚለኝ። እዚህ ቤት ሳመልክ የመጨረሻ እንትን ነው የሚሰማኝ፣ ግን ጌታን ያው መቀበል እፈልጋለሁ። አሁን ክብር አረ ኢየሱስ ገና ምድራችንን ኢትዮጵያን ይወርሳታል። እጆቻችሁን ዘርጉ። ይሄ ሰው ኦርቶዶክስ ነበርኩ አለ። እግዚአብሔር ኦርቶዶክስን ይባርክ። አሜን ትላላችሁ? እጆቻችሁን አንሱ። ነገር ግን ጌታ ገብቶት አሁን ክርስቶስን ሊቀበል ነው። እጆቻችሁን ዘርጉ። እናንተ ወደሱ ከኔ በኋላ እኔም ጸልየውን ይሄ ወንድም ይላል። ቅዱስ እግዚአብሔር ሆይ በል
ቅዱስ እግዚአብሔር ሆይ እኔ ኃጢያተኛ ነኝ እኔ ኃጢያተኛ ነኝ እኔ በደለኛ ነኝ እኔ በደለኛ ነኝ ኃጢያቴን ኃጢያቴን በደሌን ሁሉ በደሌን ሁሉ በልጅህ ደም በልጅህ ደም እጠብልኝ እጠብልኝ ኃጢያቴን ኃጢያቴን ስላጠብክልኝ ስላጠብክልኝ አመሰግናለሁ አመሰግናለሁ ዛሬ ዛሬ ዓለምን ዓለምን ሰይጣንን ሰይጣንን ስራውን ሁሉ ስራውን ሁሉ ክጃለሁ ክጃለሁ እኔ እኔ ልጅህን ልጅህን ኢየሱስ ክርስቶስን ኢየሱስ ክርስቶስ የግል አዳኝ አርጌ የግል አዳኝ አርጌ ዛሬ ዛሬ ተቀብያለሁ ተቀብያለሁ ስሜን ስሜን በህይወት መዝገብ ጻፈው በህይወት መዝገብ ላይ ጻፍልኝ በኢየሱስ ስም ጸልያለሁ አሜን አሜን ኦ ለጌታ ለኢየሱስ ክርስቶስ ክብር ስጡ እግዚአብሔር ነፍሳትን እየጨመረ ነው ለእግዚአብሔር ክብር ይሁን እግዚአብሔር ይባርከው እንደም ከዚህ በኋላ አዲስ ሰው ነ ጌታን ኢየሱስ ክርስቶስን ጠበቅ አርገ ያዝ እግዚአብሔር ይባርከ ሃሌሉያ ዘጠኛ ጋንንት አለበት ተመልከቱ ዘጠኛ ጋንንቶች ይዘውታል ኡታይ ምን አረከው ተልበል ነገረኝ እናንተ ጋንንቶች ዘጠኛቸው ትልቅ ሰው ነው አባት ነው ግን ይጫወቱበታል ምን አረከው ተልበል ነገረኝ እስቲ በላውት በላው በላው እሺ ምን እንዳረከው እንጀራውን ነገረኝ የል ይገባ ነው እንጀራውን ነገረኝ ምን አረከው ዘጋሁት ያረጋሁት ያለ ባደረከው አስቀመጥኩት አስቀመጥከው እጥፍጥፍ አርገ ቤቱ ምን አረከ ንዝንዝ ቤቱስ ስበመመት ቤቱን ምን አረከ ጨቀ ዙረት ጨቀጨቀ ዙረት ቤት አስቀረውት ቤት አስቀረው ይሄን ሁሉ ያርከው አንተ ምን ጠቅኩት አሁን ሰዓት አልቋል በናዝረቱ ጌታ አ ይሄን ሁሉ ያርከው አንተ ቀጥ ብለህ ቁማው ቀጥ ብለህ ቁማው እይ ወደኔ ተመልከት ወደኔ ተመልከት በናዝረቱ ጌታ በኢየሱስ ስም ወደ ኋላው ውደቅ Jesus are free. እልታ ጨባለ ኢየሱስ ክብር ነው እንደም እዚህ ጋር አይዞ ኢየሱስ ክርስቶስ ደረሰልህ ኦ Jesus የሰው የተጎዳውን ጉዳት ሰው ያቅ ስማኝ ወንድሜ እንደዚህ ያለው እኚኝ ዝም ብለ ያለ ምክንያት አንዳንድ ጊዜ ከቤት ተወጣና ዝም ብለ ትሄዳለ ትዞራለ ዘበለ መዞሩ በቃ እቤት ገብቼ እንደገና መለሳለሁ እቤት ገብቴ ጉዳይ እኮ የለም እኮ ደርሳ ዝም ብለ ተወጣና ዝም ብለ ስትዞር ነው የምትውለው ሲነጋ ምሽቱን ስዞር ሲነጋ ገባለ ቤት ውስጥ ስትሆን ከባድ ጭንቀት አለ ላይ ላይ የሚመጣ ዘጠኝ ጊዜ ተደግሞብሃል ዘጠኝ አጋንንቶች አንተ ላይ ነበሩ የእግዚአብሔር መንፈስ ግን ዛሬ ስለሚወድ አንተ ወንድሜ ረፍት እንድታርፍ ዛሬ ህይወትህን ሁሉ አሜን ጌታ ጎበኘው አሜን ነፃ ወጣህ እንኳን ደስ አለ አሜን አሜን ትላለህ ወንድሜ አሜን ከየት አገር ነው የመጣው ከዱከም ነው የመጣው ስማኝ ስራ ነበርም ስራው ስራው የለም ቆይ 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 ስማኝ ስማኝ አንተ ከዚህ በኋላ ይሄንን እጅን ቀባለሁ አሜን አሜን እግዚአብሔር ያንተ ቢዝነስ አሜን እግዚአብሔር በፍጹም ተጀምሮ አይቆምም አሜን አሜን ትላለህ አሜን እግዚአብሔር አምላክ እዛ ምድር ላይ የተሰራውን ድግምት አፈረስኩ አለኝ አሜን አሜን እግዚአብሔር ሲው አሜን ጂሰስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።